ስጋን ጋር ምትለድነት ጨዋታዎችን አዲስ አበባ ላይ ለማድረግ ሞክረናል። እንግዲህ ከዛ ጀምሮ እስከ መጨረሻውን ትሪው እስካስተላለፍንበት ጊዜ ድረስ ተጫዋቾችን በያሉበት ሆነው እዛው በውድድር ላይ የክትትል ስራዎችን ለመስራት ሞክረናል። የክትትል ስራዎቻችንን በተለያየ ሜካኒዝም ልጆቹን ኮንታክት ለማድረግ ሞክረናል። ፋይናሊ 42 ተጫዋቾችን ሾርት ሊስት በማዘጋጀት የመጀመሪያ ፕሮፌሽናል ተጫዋቾች ጥሪ ያድርገን ልጆቹ ራሳቸውን በብሔራዊ ቡድን ዝግጅት ስሜት ውስጥ እንዲቆዩ ለማድረግ ሙከራ ተደርጓል። በዛው ሂደት ውስጥ ግን ሌሎች ይሰሩ የነበሩ በርካታ ነገሮች ነበሩ። በተለይም ከ9ኛው ሳምንት ጀምሮ ድሬዳዋ ላይ ሙሉ የኮችንግ ስታፍ ወደዛ በመሄድ የተመረጡ ልጆችንና ሌሎች ልጆችንም ያሉበትን ሁኔታ ስንመለከት ስንከታተል ቆይተናል። ከተጫዋቾቹ ጋራ በዋን ቱ ዋን ፊድባክ በመለዋወጥ በአካል ከዛ ውጪም ማስተላለፍ የሚገባንን መልእክቶች፣ ቪዲዮዎቻቸውን፣ ሌሎች ነገሮች በግል እንዲደርሳቸው በማድረግ ከልጆች ጋር ክትትል ስናደርግ ቆይተናል። የእርማት ስራዎችን ለመስራት ሞክረናል። የልኬትና የዳሰሳ ስራዎችንም እንደዚሁ ስናደርግ ቆይተናል። ፋይናሊ ያው ውድድሩ እየቀረበ ስለሆነ በመጨረሻ 28 ተጫዋቾችን ጥሪ አድርገን ከ18 ጀምሮ አንድ ቦታ በመሰባሰብ ወደ ስራ ገብተናል ማለት ነው። ከገባን በኋላ እንግዲህ ቀደም ሲል የተወሰዱ የጂፒኤስ ትልኬቶች፣ ሌሎች የፊዚካል አሴስመንቶች፣ እነዚህ የቦዲ አሴስመንቶች ምናምኖች ነበሩ። ከእሱ ጋር ተያይዞ አሁን ያሉበትም ነገር ለመመልከት ጥረት ተደርጓል። ከተጠሩ 28 ተጫዋቾች 26ቱ በዕለቱ ተገኝተው ሪፖርት አድርገዋል። ከዛ የሜዳ ላይ የዳሰሳ ስራ እና ሌሎች መደበኛ ልምምዳችንን በንግድ ባንክ ሜዳ ላይ እያከናወንን ነው የምንገኘው። እንግዲህ እስካሁን በነበረው ሂደት ውስጥ ተጫዋቾችን ሙሉ በሙሉ ከነበረው ስኳድ የተወሰኑ ልጆችን ማግኘት አልቻልንም። ለምሳሌ በቻን ውድድር ላይ ሲካፈሉ ከነበሩ ልጆች ውስጥ የተወሰኑትን በጉዳት ማግኘት አልቻልንም። ዳዋ የጉልበት የሊገመንት ቲር ገጥሞታል የሚል የሜዲካል ሪፖርት ስለደረሰን ለዚህ ውድድር የሚደርስ አይሆንም። አማኑኤል እንደዚሁ ከግሮይን ጋር የተያያዘ ጉዳት ላይ እንዳለ ነው ያየ ነው። አስራት የጉልበት ህመም አለው። ሌላኛው ያሬድ ባየ ነው። ያሬድ ባየም እንደዚሁ ከአምስትሪን ጋር የተያያዘ ቀደም ሲል የነበረበት ጉዳት አገርሽቶበት ከሜዳ ከወጣ በኋላ ለተወሰኑ ሳምንታት እንደማይቆይ ነው የተረዳ ነው። በዚህ ምክንያት ነባር ተጫዋቾችን ማካተት አልቻልንም። ሌሎች በውድድሩ ላይ ውድድሩን ስንከታተል የገጠሙ ሌሎች ነገሮች ነበሩ። አንዳንድ ተጫዋቾች በፈለግነው ደረጃ ክለባቸው ላይ የመጫወቻ ጊዜ አለማግኘት፣ በነበረው አቋማቸው ላይ አለመሆን፣ ሌሎች ነገሮች ነበሩ። እነሱ ስንከታተል ቆይተናል። ፋይናሊ እንግዲህ አሁን ዲፕ የሆነው የመጨረሻው ዝግጅት ምዕራፋችን ላይ እንገኛለን። ከዚህ በኋላ ባለው ሁኔታ እዚህ እስከ አራት ነው እስከ ጃንዋሪ 4 እዚህ እንቆያለን። ከጃንዋሪ 4 በኋላ ወደ ሞሮኮ ለ8 ቀን በመጓዝ እዛ ቢያንስ 2 የወዳጅነት ጨዋታዎችን ለማድረግ ፕሮግራም ተይዟል። በመጨረሻም እንግዲህ ወደ ውድድሩ ቦታ በ11 ወር 12 ወደ አልጄሪያ እንጓዛለን ማለት ነው። በእኛ በኩል በዚህ ደረጃ ነው የተዘጋጀ ነው። ምናልባት ሌሎች ጥያቄዎች ካሉ በኋላ በጥያቄና መልስ ላይ በሰፊው ለማብራራት እመለሳለሁ። በእኔ በኩል ያለው ይህን ይመስላል። አመሰግናለሁ። ቦታ እንቀየር። አመሰግናለሁ። እንደ ኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያ ወንዶች ብሔራዊ ቡድን የቻን ተወካይ ቲማችን ከአስተዳደራዊ ጉዳዮች ጋር በተያያዘ የኢትዮጵያ እግር ኳስ ፌዴሬሽን ምን ምን ስራዎችን እያከናወነ ቆየ? በቀጣይስ ምን
ስራዎችን ተቀናውናለ የሚለውን ለሚዲያው አድሬስ ለማድረግ ሞክራለሁ። እንግዲህ የኢትዮጵያ ወንዶች ብሔራዊ ቡድን የቻንት ሳውት አፍሪካ ማችን ለዚህ ውድድር ሲያልፍ አራት ጨዋታዎችን አድርጓል። አራቱንም ጨዋታዎች ከሜዳው ውጪ ለማድረግ ተገደዋል። በተለይም በሜዳው ማድረግ የሚገባው ሁለቱም ጨዋታ የካፍ ሚኒመም ሪኳየርመንትን ስታዲየሞቻችን ስለማያሟሉ በዛ ደረጃ ውድድር ለማካሄድ ብቁ ባለመሆናቸው ምክንያት በሜዳችን እናደርጋቸው የሚገቡ ሁለት ጨዋታዎችን ከሜዳው ውጪ በሰው ሀገር ነው ማድረግ የቻለው። ይሄም እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ከፊፋና ከካፍ በሚያገኙ ድጎማ እንደዚሁም ከስፖንሰሮች በሚያገኙ ገቢ የሚተዳደር ፌዴሬሽን ተጨማሪ ወጪዎችን ለማውጣት ተገደዋል ማለት ነው። እንደዚህ ሆኖ የተመዘገበው ውጤት እጅግ በጣም አመርቂና የተሻለ ነው። ለቻን አፍሪካ ዋንጫ ማለፍ ችለናል። ታዲያ ከዚህ ጋር ተያይዞ የኢትዮጵያ እግር ኳስ ፌዴሬሽን ውድድሩ አልጄሪያ ላይ እንደመካሄዱ መጠን ምን ምን ስራዎችን ሲያከናውን ቆየ የሚሉ ጥያቄዎችን መነሳታቸው አይቀርምና በተለይም በዓለም ዋንጫው ምክንያት ውድድሮች በቀጥታ ስርጭት አይተላለፉም ነበር። ይሄንንም ተከትሎ የኮቺንግ ስታፉ ሙሉ በሙሉ ወደ ድሬዳዋ አቅንቶ የምልመላ ስራዎችን ተጫዋቾችን በቅርበት የማገዝ ስራዎችን እንዲሰራ የሆቴሎች እንደዚሁም ደግሞ የአውሮፕላን ቲኬት በመሸፈን እዛው ቦታው ላይ ተገኝተው በነፃነት ስራቸው እንዲሰሩ እያንዳንዱ ጨዋታ ደግሞ በኢትዮጵያ እግር ኳስ ፌዴሬሽን ካሜራ እንዲያዝና እያንዳንዱ የአናሊሲስ ስራዎች እንዲሰሩ የማድረግ ስራዎች ተሰርተዋል። ከዛ በመቀጠል ደግሞ እንደ ኢትዮጵያ እግር ኳስ ፌዴሬሽን ይሄ ውድድር በጀት ይጠይቃል። ትልቅ በጀት የሚጠይቅ ውድድር ነው። አንዳንዶች በአንዳንድ ሚዲያ ላይ እንደሚያነሱት አነስተኛ ውድድር አድርገው ቻን ውድድርን ለመቁጠር ይሞከራል። ነገር ግን ካፍ ሜን ውድድር ሲያዘጋጅ ሆም ግሮዊንግ ታለንትን ከማጎልበት ጋር ተያይዞ አላማ ይዞ የሚዘጋጅ ውድድር ነው። እኛ ደግሞ ምናልባት አለመታደል ሆኖ በርካታ ውጭ የሚጫወቱ ተጫዋቾች ስለሌሉ የዋናው በአፍሪካ ዋንጫ ማጣሪያ ላይ የሚሳተፈው ቲማችን እና የቻን ተሳታፊ ቲማችን ተመሳሳይ የሚመስልበት ሁኔታ ስላለ ያንን አናሊሲስ ለመስጠት የሚሞከርበት ሁኔታ እንዳለ መገንዘብ ችለናል። ነገር ግን እንደ ፌዴሬሽን ሌሎች ኤክስፖዠሮችንም የውጭ ማርኬቱን ተጫዋቾቹ የሚያገኙት በእንደዚህ አይነት ውድድር ላይ ሲሳተፉ እንደሆኑ እናምናለን። በዚህም አስፈላጊውን ፕሮፖዛል በመቅረጽ ለመንግስት ጥያቄያችንን አቀርበናል። ለባህልና ስፖርት ሚኒስቴር የ50 ሚሊዮን ብር ጥያቄ አቀርበናል ማለት ነው። ይሄ የ50 ሚሊዮን ብር ጥያቄ ሲቀርብ በግብታዊነት ወይም በስሜታዊነት የቀረበ ሳይሆን እያንዳንዱ ወጫችን በውድድር እስከ መጨረሻው ተሳታፊ እንሆናለን የሚል ሳቢን በመያዝ እንደዚሁም ደግሞ ከዝግጅት ምዕራፍ ጀምሮ ብሔራዊ ቡድናችን ከአክላማታይዜሽን ጋር ተያይዞ የአየር ንብረቱን በአግባቡ እንዲለምደውም ከማድረግ አንጻር ወጥቶ ዝግጅት ማድረግ አስፈላጊ ስለሚሆን በሚል ጥያቄውን አቀርበናል ለመንግስት። ጥያቄውን ስናቀርብ አንዳንዶች እየተረዱበት ያለው መንገድ ፌዴሬሽኑ የገንዘብ ወይም የፋይናንስ ችግር ስላለበት በሚመስል መልኩ ለመረዳት ይሞከራል እና 50 ሚሊዮን ብር ስንጠይቅ መንግስትም ግዴታ ስላለበት ነው። የኢትዮጵያ ብሔራዊ ቡድን ኢትዮጵያና የኢትዮጵያን ሕዝብ ወክሎ የሚወዳደር ብሔራዊ ቡድን ነው። ስለዚህ በዚህ መልኩ መሄድን ብሔራዊ ቡድን የሚመለከተው አካል ሰፖርት እንዲያደርገው መጠየቅ አንድም ግዴታም ሆኖ ሊታሰብ ይገባል። ልክ እንደ በጀት ጥረት በጥሞት ፌዴሬሽኑ ጥያቄዎችን ብቻ እንደሚያቀርብ አይነት ሲንስ መደረግ የለበትም። ሌሎች ሀገራት ላይ በጀት በየአመቱ ናሽናል ቲሞች ይበጀትላቸዋል። ይሄንንም ለእናንተ ሚዲያ አካላት
ማብራራት ላይ ተጠበቀብኝ ይችላል እያንዳንዱ በደንብ መታየውናችሁ ጉግል አርጋችሁ የሌሎች ሀገራት ኤክስፒሪየንሶችንም ማየት ትችላላችሁ በየአመቱ በጀት ይበጀታል ግን በማከል አንዳንድ ሐሳብ የሚሰጡ አካላቶች በመንግስትና በፌዴሬሽኑ መካከል ክፍተት ለመፍጠር ጥረት ሲያደርጉ ይስተዋላል ማይሆኑ መላመቶች ሲሰነዘሩ ያየንም ስለሆነ መንግስት ያለበትን ጫና እናቃለን ያንንም ተከትሎ ያቀረብነው ፕሮፖዛል ሙሉ በሙሉ ገንዘቡን ለመሸፈን እንደሚቸገርና 20 ሚሊዮን 800 ሺህ ብር መሸፈን እንደሚችል አሳውቆናል በዛ መሰረትም ስራዎችን እየሰራን ይሄ 20 ሚሊዮን 800 ሺህ ብር ብቻል በቂ ነው ማለት ግን አይደለም ተጨማሪ የምናጠውጣቸው ወጪዎች ይኖራሉ ያንንም ደግሞ የኢትዮጵያ እግር ኳስ ፌዴሬሽን የተለያዩ አማራጮችን በመዘርጋት ለማሟላት የሞከረ ነው የምንገኘው በአሁን ሰዓት ከስፖንሰር ለማግኘት እንደዚሁም ደግሞ ሌሎች አጋር ድርጅቶች ይሄንን ለመሸፈን ከሚሞክሩ ጋር የማግባባት ስራዎችን በመስራት ላይ ነው የምንገኘው ማለት ነው ከዚህ ጎን ለጎን የኢትዮጵያ እግር ኳስ ፌዴሬሽን ወጪ ቆጣቢ የሆኑ የዝግጅት ሂደቶችን በምን መልኩ ማድረግ እንችላለን የሚለውን ሲከታተል ነበር አንደኛው ታስተውሱ ከሆነ ክቡር ፕሬዝዳንታችን ባለፈው ከተካሄደው የፕሬዝዳንትነት ስራ አስፈጻሚ ምርጫ በኋላ ወደ ሞሮኮ በማቅናት ከሞሮኮ እግር ኳስ ፌዴሬሽን ጋር የተፈራረምነው ኤምኦዩ እንዳለ ይታወቃልና የመጀመሪያ ጥያቄያችንን ያቀረብነው ለሞሮኮ እግር ኳስ ፌዴሬሽን የሞሮኮ እግር ኳስ ፌዴሬሽን ባለም ዋንጫው ተሳታፊ ከመሆናቸው ጋር ተያይዞ ምላሻቸውን ዘግየት ብለው ያሳወቁ እንደ ፕላን ቢ ደግሞ ይዘነው የነበረው ቀድም ካነሳው ከዚህ አክላማታይ እስከማድረግ ጋር ተያይዞ ከአልጄሪያ ያገር ንብረት ጋር ከመላመድ ጋር ተያይዞ ሁለተኛው አማራጭ ቱኒዚያ ላይ ቆይቶ ቡርኑ እንዲዘጋጅ አድርጎ ወደ አልጄሪያ እንዲጓዝ ማድረግ ነው በቱኒዚያ ደግሞ የምናደርገው ቆይታ ራሱን የቻለ ወጪ ይኖረዋል የአካሞዴሽን ወጪ አለ ትሬኒንግ ፋሲሊቲ አለ የመኪና ኪራይ ኤጀንት ፊ የሚሉ ነገሮች ሁሉ አሉ ፍሬንድሊ ማቾችን በነፃ ማዘጋጅ ይል ኤጀንቶች አሉ እነዚህ ፊፋ ኤጀንቶች አንድ ፍሬንድሊ ማች ሲያዘጋጅ የሚከፈል ክፍያ አለ እነዚህ ሁሉ ክፍያዎች በቀላሉ አፎርድ የሚደረጉ አይደል ባጠቃላይ ስለዚህ የመጀመሪያው ፕላን ኤያችን ላይ ከሞሮኮ እግር ኳስ ፌዴሬሽን ጋር ካለን ስምምነትን ማንሳር የሞሮኮ እግር ኳስ ፌዴሬሽን ሙሉ በሙሉ ከአውሮፕላን ቲኬት ጉዞ ውጪ ሙሉ በሙሉ የአካሞዴሽን የትሬኒንግ ፋሲሊቲ ፍሬንድሊ ማች የማመቻቸት ዳኛ የመመደብ ሁሉ እያንዳንዱ እዛ ያለውን ስራ ፎር ፍሪ ወጫችንን ሸፍነው ለማስተናገድ ዝግጁ ናቸው ስለዚህ ይሄንን ጥያቄ እኛም ያቀረበውን ስለተቀበሉልን ከኮቺንግ ስታፉ በተለይም ደግሞ ከኮቹ ጋር ቁጭ ብለን በመነጋገር የትኛው አማራጭ ወጪ ቢኖረውም ቱኒዚያ ላይ መሄዱ አማራጭ ጥሩ ነው ወይስ ሞሮኮ መሄዱ የትኛው የተሻለ ነው የሚለውን በደንብ ከተነጋገርን በኋላ የሞሮኮ አማራጭ ላይ ማረፍ ይችላል ማለት ነው ስለዚህ በሞሮኮ ቆይታው ናሽናል ቲሙ ፍሬንድሊ ማቾችም ይኖሩታል ማለት ነው። በዚህ መሰረት ዝግጅቱን ለማድረግ የፊታችን ጃንዋሪ 4 ወደ ስፍራው ቡድኑ የሚያቀን ይሆናል ማለት ነው። ከዛው እጪ አስፈላጊ የሚባሉ ለብሔራዊ ቡድኑ ከትጥቅ ጉዳዮች ጋር ተያይዞ ያሉ ሂደቶችን በተመለከተ አስፈላጊ ማቴሪያሎችን በማሟላት ናሽናል ቲሙ ሙሉ ሆኖ መላ ኢትዮጵያን ፕራውድ የሚያደርጉበት እንዲሆን እንደ ኢትዮጵያ እግር ኳስ ፌዴሬሽን ጥራታችንን አጠናክረን ቀጥለናል ይሄም እንግዲህ ውጤታማ ጉዞ ናሽናል ቲሙ በአልጄሪያ ይኖርዋል የሚል እምነት አለን አንዳንዶች አሁን አልጄሪያ ላይ ለምን አልተዘጋጀም ለምን እዛ ይዘጋጀም እንደዚህ አይነት ሐሳቦችን ሊያነሱ ይችላሉ
አልጄሪያ ስትዘጋጅ ፍሬንድሊ ማች ማይኖር ከሆነ ጨዋታ ማታደርግ ከሆነ ዝም ብለህ አልጄሪያ ላይ ተጉዘ መዘጋጀቱ ያን ያህል አስፈላጊ ነው ብለን አላመንም። በዚሁ መሰረት ሞሮኮ ላይ ዝግጅታችንን አድርገን ከሞሮኮ ብሔራዊ ቡድን ጋር አንድ የወዳጅነት ጨዋታ ይኖራል፣ ከቻን ብሔራዊ ቡድን ጋር ማለት ነው። እንደዚሁም ደግሞ ሌሎች ተጨማሪ ፍሬንድሊ ማቾችን የሞሮኮ እግር ኳስ ፌዴሬሽን ሙሉ ወጪውን በመሸፈን የሚያመቻች ይሆናል ማለት ነው። ስለዚህ በተቻለ መጠን ኮስት ኢፌክቲቭ ለመሆን ጥረት ያደረግንበት ጉዞ ነው ማለት ነው። ወደ ሞሮኮ የሚያደርገው በዚህ ጉዞ ላይ 43 የሉካን ቡድን አባላት ነው የሚጓዙት። ምናልባት የሚነሱት አንዳንድ ነገሮች ዝም ብሎ አበል ለማግበስበስ ተጨማሪ ሰው አጅቦ የመሄድ ምን አይነት ኢምፕሊኬሽኖች ባንድ ሚዲያ ላይ ሲንጸባረቅ ሰምቻለሁ። ምናልባት ክሊር ለማድረግ ያህል 43 ሉካን ቡድን አባላት አሉ። ከ43ቱ 28ቱ ተጫዋቾች ናቸው። ከ28ቱ ኦልሞስት ኮችም ቀደም እንደገለጸው ምናልባት ሁለት ተጫዋች ነው፣ 26 ተጫዋቾች ይኖራሉ። ስለዚህ ከ43 ቁጥሩ ይቀንሳል፣ ወደ 41 ይመጣል ማለት ነው። ሌላው ደግሞ የኮችንግ ስታፍ አባላት እና ዴሊጌሽን ሄድ ነው የሚኖረው ማለት ነው። ከዚህ ውጪ ሌላ ተጨማሪ ስራ አስፈጻሚ አባል፣ ሌላ ተጨማሪ የጽፈት ቤት ሰራተኛው ነው። ናሽናል ቲሙን ላይ ምንም ሮል ሳይኖረው የሚጓዝ ሰው አይኖርም ወደ ሞሮኮ በሚያደርገው ጉዞ ማለት ነው። ስለዚህ የብሔራዊ ቡድናችን ጉዞን በተመለከተ ያለው የዴሊጌሽን ብዛትም 41 እንደሆነ በዚህ አጋጣሚ ለመግለጽ እወዳለሁ። አመሰግናለሁ። በተቻላችሁ ብዛት ስላለ ጥያቄዎች ባይደጋገሙ፣ አንድ ሁለት ሶስት ከገፋ ሶስት ተጋጭምጦ ሶስት ነው። የመጀመሪያው እንግዲህ ከኛ እንዲመጣ ፈልጋችሁ ሊሆን ይችላል። ተረሽን ያለፉ አንድ ነው ምሽት የሄደ ጉዳዮች አሉ እና ከ28ቱ አዲስ ናቸው ሆኖች ሁለት ደግሞ ጌታ ይታወቃል። ጌታንም በተለያየ መንገድ ሰጥቷል መረጃ። ራሴን ክብሩን አድያለሁ መስተያየት ሰጥቷል። ብሔራዊ ቡድን ያለበት ካምፕስ መቶ ማግለል አልገባኝም። ሁለት ሆኑ ግን አልጣኝ ቦት ኮንት እንድትጠራው ፈልግ የመጀመሪያው ጥያቄ የሚሆነው አሰናብታ ነው አግሉ አግሎ መጀመሪያ ሰመጣለ ብዬ ስለማገኘው እና ተሰናብቱ ነው ወይስ አግሎ ነው ራሱ ጌታ ነው የመጀመሪያው ጥያቄ የሚሆነው እሱ ነው። ሁለተኛው እሱ ቡድኑ ሲቀላቀል አልጣኝ ቦት አልነበረም። ያገኘሁት አስራት ብቻ ነው። ግብርና ስራ ብሎ ሰርቻለሁ። በንግግር መሀል አለመግባባቱ የተፈጠረው የሚል ነገር ነበር እና እኔ ምንድነው ንግግር የማያግባባው ሰው ከሳምንታት በፊት በፊዚዮተራፒስቱ ይስሐቅ አማካኝነት ይገረ እግዚአብሔር ተጣሉ የወጡ ሰው ሁለት ሰዎች በንግግር ይጋጫሉ እያለ አስብም እና ወይ ንግግሩ ከባድ ምን አለበት ብዬ አስባለሁ። የሰማሁት የብሔራዊ ቡድኑ ምርጫ ሰሞ ክለቡ ነገረኝ መረጃ ስላልደረሰኝ ትናንትና ቀርቼ ዛሬ የደረስኩት የሚል ነገር እሱ እንዳለ አልጣኝ ቦቱ በዚህ አይነት ከቃድ ውስጥ አንተና ያብልበት አንችልም። ስለዚህ አመስገናለሁ ስለመጣ አልከው። እሱ ደግሞ ችግር የለም ደስ ይበል የሚለው አይነት ነገር እንዳለ የሚባል ነገር አለ እና ንግግር ውስጥ ያላግባባችሁ ወልታችሁም ውስጥ እንዲሁ ኖሮ ነው። ምክንያቱም ይቀር እግዚአብሔር ትርጉሙ እንደዚህ ነው ብዬ ስለማላምን በሁለቱ ሚዲያ ላይ የሚሆነው ነው። ሌላው ቅድም አንድ ሚዲያ ላይ እየሰማ ስለነበረ ሁለቱ ለአንተ ነው፣ ሁለቱ አንዱ ለባህሩ ነው። 50 ሚሊዮን ጠይቃችኋል። የ10 ሚሊዮን ብር ዋጋ የሌለው ውድድር እንደሆነ ነው ሲነገር የነበረው። 50 ሚሊዮን ብሩ ደግሞ ከበዛ ሊበሉት ይሆን ወይ ላጥፉት የሚል ነገር አለ። ቀደም ካልከው ውጭ ሊበሉት ነው በደንብ አብራራ። ማለት ሊበሉት ነው የሚለው ጉዳይ ብዙ ጊዜዎች ላይ አሁን 43 ሰው ነው የሚለው ሲባል
ولكن يبلغون يبين سبب. أنا شو سوون براشو تقول سألونا بلم إنه عن كهرباء بلاتر. ديما نقول إنه يلو كده فبقول قاعد بسوي ميد. وري يوم هذولنا. شو هو ده سوي ولا تقول. ምናልባት ጋር የተፈጠረው ነገር ለእናንተ አዲስ ሆኖ ከሆነ አላቅም ወይንም ወደ ሚዲያ ኤክስፖዝ ሆኖ ስላልሆነ ይሆናል እንጂ ለከሌ ብለን እናስቀምጣው ለሌላ ሰው ይሆን ደሞ ማናደርገው ነገር ትላንትና አልተከሰተም ለምሳሌ አማኑኤል ገብረ ሚካኤል ከዚህ ቀደም በነበረ ምርጫ ላይ ተጠርቶ በለቱ ባለ መግባቱ ምክንያት ደውሎም በነጋታው ለመግባት ጠይቆ የቤተሰብ ጉዳይ ስላለው በቃ የቤተሰቡን ጉዳይ ስትጨርስ በሌላ ጊዜ እንገናኛለን ተባብለን አልመጣም ኦሬዲ ቀርቷል አልፏል ታፈሰ እንደዚሁ አንድ ቀን አፍዶ መጥቶ እንደዚሁ ከስኳድ ውጪ አድርገናል መልሰናል ትላንትና የተከሰተውም ነገር ከዚህ የተለየ አይደለም በመሰረታዊነት ማለት ነው ለተጫዋቾች ትሪ ያስተላልፍ ነው በ18 እንዲገቡ ነው በ18 26ቱን ተጫዋቾች ገብቷል በ18 ከገቡት ተጫዋቾች መሐከል ሌላ ሰው እዛው መጥቶ በአካል መጥቶ ምናልባት ሜንሽን ማድረግ አስፈልገ ችግር የለው አስቻለው የግል የቤተሰብ ጉዳይ ስላለበትና ከእናቱ ጋር ተያይዞ የሆነ ነገር ለማድረግ ፍቃድ ጠይቆኛል ነገር ግን ይሄ ብሔራዊ ኃላፊነት ነው ጁፒተር ተቀምጦ ወይንም የሆነ ትልቅ ሆቴል ተቀምጦ አገራዊ ግዴታ የሚወጣና እዛ ቀበሮ ጉድጓድ ውስጥ ሆኖ መሳሪያ ይዞ አገር የሚጠብቀው ሁላችንም ለአገር ነው እየሰራን ያለ ነው ምናልባት እነሱ የሚከፍሉት የህይወት መስዋዕትነት ነው እኛ ደግሞ የምንከፍለው የዋጋ መስዋዕትነት የሞያ መስዋዕትነት ነው ግንኛ በብዙ ፕሪቪሌጅ ውስጥ ነው ያለ ነው በዚህ ፕሪቪሌጅ ውስጥ ሆነን አገር ነው መቅደም ያለበት ወይስ የግል የቤተሰብ ጉዳይ ነው መቅደም ያለበት ስለዚህ የቤተሰብ ጉዳይ የሚቀድም ከሆነ አልከለክልም ለምን በቤተሰቡ ጉዳይ የታመሰ እዚህ ጋር ውጤታማ ሊሆን እንደማይችል ስለማምን ማረግ ያለብኝ ነገር ምንድነው ከልጁ ጋር ተግባብተን ተነጋግረን የቤተሰቡን ጉዳይ ሲጨርስ በሌላ ንግድ በሆነበትና ማገልገል በሚችልበት ጊዜ መምጣት ነው ይሄ አማኑኤል ድጋሚ መጥቷል ታፈሰ ድጋሚ መጥቷል ሌሎች ልጆችም እንደዛው ጌታነ ካፕቴን ጌታነ ትላንትና በለቱ አልተገኘም ከትላንት ወዲያ ትላንትና መጣ መምጣቱንም አላቀም ሆቴል ገብቷል አላቀም ጂምናዚየም ከሰዓት በኋላ በገባበት ሰዓት ላይ ሰርቷል በኋላ ነው የሰማሁት አላቀም ይሄንን
ከገባም በኋላ ኢንፎርማል አደረገኝ ሶ መጨረሻ ላይ ያደረኩት ምንድነው እንደሰው ማንኛችንም ሰዎች የሆነ ነገር ቢገጥመን ስለሚችል ምን የከበደ ነገር ገጥሞት እንደቀረና ምን የከበደ ነገር ገጥሞት ደውሎ አትሊስት ፍቃድና የደረሰበትን ነገር እንኳን ለማስረዳት እንዳገደው ኮች አርጌ ከኮቺንግ ስታፍ ጋራ ኮች አርጌ ለማወያየት ሞክር ያለው የጌታነን መመረጥ እናንተ ያው ጋዜጠኞች ናችሁ ያልሰማ ሰው የለም ተጫዋቾች ግቡ የተባሉበትን ቀን ያልሰማ ሰው የለም እንዳልከው የሰማው መረጃ ትክክል ነው አልሰማሁም የሚል በጣም የሚያሳዝን መልስ ነው የሰጠኝ ጌታነ ካልሰማ ስላልሰማው ነው ትላንትና ያልመጣውትና ኮች ዛሬ መንገድ ጀምር ያለው ማለትም ያባት ነው ይሄ ሁሉ ነገር አልሆነም ፋይናሊ ይሄንን ጌታነ በዚህ ቡድን ውስጥ ማስቀጠል እንዴት አድርጎ ነው ሌሎችን ተጫዋቾች በዚህ ሁኔታ ትላንትና የከለከልኩትን አስቻለውን እንዴት ነው ማኔጅ ማድረግ የሚቻለው ስለዚህ በአንድ ቤት ውስጥ ሁለት አይነት አስተዳደር ማድረግ አልችልም ከጌታነ ጋር ባለፈው ተከስቶ የነበረው ነገር የተጨረሻ ተራ ነገር ነው እንዳልከው ሌሎችም በግል ቅሬታ የተሰማቸው ልጆች ሲገኙ ሲኖሩ በግል ቁጭ አድርጌ አወራቸዋለሁ እንነጋገራለን ተግባብተን አለቀ በቃ ወደ ኋላ ተመልሼ ማላስታውስም ከጌታነ ጋርም ባይ ዲፎልት አንድ የስፖርት ሰው አገናኘን ቁጭ አልን አወራን ጥያቄዎቹ ከመሰለፍና ለመሰለፍ ጋር በቀጥታ የሚያያዙ ናቸው እንጂ ፐርሰናሊ እንዲጎርተኛል እንዲያርገኛል ሚል አይደለም ምናልባት ካሜሮን ላይ ተቀይሬ ወጣሁኝ በሚቀጥለው ጨዋታ ከካሜሮን ጋር አላሰለፍከኝም እኔ ደና ነበርኩ እንደዚህ በጣም ቴክኒካል ግን ትንሽ የሆኑ ነገሮች ናቸው በዚህ ምክንያት ነው ከስልኬንም ማያነሳ የነበረው ራሱንም ደብቆ የነበረው ቅሬታውም ይሄ ነው ይሄንን ነው የገለጸልኝ ይሄ ደግሞ በጣም ማይነር ነገር ስለሆነ ከዛ ይልቅ አንተ በዚህ ተቀየምኩ ከምትለው ይልቅ ጌታነህ እኛ ለአንተ ያደረግነው ነገር እሱ ነበር ማሰብ ያለብን ምክንያቱም ጌታነህ ወደ ናሽናል ቲም እኛ ስናመጣው ተጉዳት ነው ያመጣ ነው ጌታነህ ናሽናል ቲም ውስጥ ከገባ በኋላ ከቅዱስ ጊዮርጊስ ጋር ተከስቶ በነበረው ነገር እሱና አስቻለው ብዙ ጫናዎች ይያሉ በድጋሚ ናሽናል ቲሙ ላይ መርጫ አቆይቻለሁ ጌታነህ በሚሰለፍበት ቦታ ላይ ካውበከር ጋር ተያይዞ 29 ጎል ያገባ ልጅ ይያለ እንዴት ጌታነህ እዚህ ቦታ ላይ ይሰለፋል የሚል ጥያቄዎች መጥተው ያን በርደን ተሸክሜ የኔ ቁጥር 9 ቁጥር ተጫዋች ጌታነህ ነው ብዬ ግልጋሎቱንም ስለማጭምር ማኔጅ ለማድረግ ሞክሬያለሁ ይሄ ሁሉ ነገር የሚደረገው ግን በስርዓት ውስጥ ሆነ ነው በዚህ መንገድ ሳታስፈቅድ በፈለከው ቀን ገብተ ቤት ማስተዳደር ይከብዳል አልሰማው ሌሎችም 26 ልጆች አልሰማውም ብለው ዛሬ ቢመጡ እንዴት ነው ማኔጅ የምናደርጋቸው እዚህ ያለው ነገር ይሄ ነው ከዚህ ጋር ተያይዞ ይሄ ሁኔታ ጌታነህን ፈጸመው ትላንትና የመረጥኩት ለአንድ ቀን ገና የመጣው የመጀመሪያውም ልጅ ፈጸመው ለኔ ለውጥ የለው ማኔጅ ማድረግ ያለብን ቤታችንን ሁሉንም በእኩል ሁሉም በእኩል መቀስ ነው መቆረጥ ያለባቸው ለአንዱ ሲሆን ይያለፈን አንደኛው ሲሆን እንትን ያረግን መቅደም ያለበት አገር ነው መቅደም ያለበት ስራ ነው ይሄ ቲም ወርክ ነው ኢንዲቪጁዋሎች ናቸው ቲም የሚሆኑት ሪስፔክት እናረጋቸዋለን ነገር ግን ያ ኢንዲቪጁዋል ከቲም በላይ መሆን አይችልም ዳትስ ይሄ ነው ባጭሩ ሁለተኛው ነገር በንግግር ማከል ምንም የተፈጠረ ነገር የለም ምንም ያው ሌሎች ልጆችን አርፍደው ወደ ናሽናል ቲም የመጡ ልጆችን ልክ በዚህ ስኳድ ውስጥ መኖር እንደማይችሉ እንደምነግራቸው ይሄንን ነው የተነጋገርነው ክፉ ደግም የተነጋገርነው ነገር የለም ከዛ በኋላ ራሱን ስለማግለሉ ያው እንደማንኛቸውም ሰዎች ከሚዲያ ነው የሰማሁት እሱ ምናልባት እንግዲህ ሜቢ ስሜታዊ ሆኖ ሊሆን ይችላል የራሱ እሱ ነው ሊመልሰው የሚችለው በተረፈ ግን ከኛ ጋር ከኋላ ነገር ጋር ተያይዞ ሌላ ምንም ያ ቢሆን ለምን መጥራትም አያስፈልግም ምክንያቱም ቤት ውስጥ ስቲል ያለው ትንሽ ስለሆነ ማልፈልገው ነገር ማንንም እንዳደርግ የሚያስገድድ እግዚአብሔር ይመስገን ላይም ቢሆን ከቦርድም ይሁን ከስራ አመራር አካላት ማንንም ከሌ ምረጥ ከሌና ሰውጣ ብሎ ፕሬሸር ያደረገብኝ ሰው የለም ስለዚህ ስመርጠው ትሩሊ ቲሙን ያገለግላል ብለ ነው ሲወጣም ደግሞ እንደ ሌሎቹ ልጆች ከመስመር የወጣ ነገር ውስጥ ለገባ ነው ስለዚህ ከሁላችንም አገር ይቀድማል በሚል ህግ ነው ያስከበርን ያለ ነው
ሌላው በውድድሩ ኦፍ ኮርስ እንደተባለው የኢትዮጵያ ቡድን ከጊዜ ወደ ጊዜ ከዚህ ከመሸነፍ ጋር ተያይዞ በተለይ ብዙ ጎል ከማስተናገድ ጋር ተያይዞ የነበሩ እነዚህ ፎቢያዎች ምናምኖች ተወግደዋል የሚል እምነት አለኝ። በድፍረት ከሜዳ ውጪም ቢሆን ጥሩ ነገር ፐርፎርም ለማድረግ እየሞከረን ነው። እውነት ለመናገር ያ ቡድንና ይሄ ቡድን በሆነ ደረጃ ልዩነት እንደሚኖረው አውቃለሁ። ያም ቢሆን ግን ስቲል የኢትዮጵያ ቡድን ስለሆነ በተመረጡት ልጆችም ላይ ይሁን በራሳችንም ላይ ያለን ኮንፊደንስ ስቲል ለኛ ጥሩ የሞራል ስንቅ ነው የሚሆነው። ከሀገር ውጪ ተደጋጋሚ የተጫወትናቸው ጨዋታዎች በቅርቡ ያስመዘገብናቸው ነገሮች ኮንፊደንሳችንን የበለጠ ከፍ እንዲል ይረዱናል እና ቲማችን ላይ ዲፔንድ እንድናደርግ ይረዱናል። ከዛ አንፃር ወደዚህ ውድድር ስትሄዱ ምንድነው ግብ የምታደርጉት ለስንል ግባችንን እኛ እዚህ ጋር ወይም እዛ ጋር ብለን ገድበን ማቆም አንፈልግም። በተቻለ መጠን ውድድሩ ላይ ተገማች ከሆኑ ቡድኖች ውስጥ እንደሆነን እናቃለን። ለራሳችን የተለየ ግምት መስጠት እንደማያስፈልገንም እናቃለን። ግን ማክሲመም የቲሙ አቅም ይሄድ እስካለበት ድረስ ከፍ ወዳለ ስቴፕ ለመሻገር ነው ያቀድነው። ከቲሙ ስራ አስፈጻሚ ወርከ ቦርድ ጋር ከፌዴሬሽኑ ጋር ያለው መግባባት በዛ ደረጃ ነው። ከፍሬንድሊ ጌም ጋር ተያይዞ በእርግጠኝነት ከሞሮኮ የቻም ቡድን ጋር ኮንፊርምድ የሆነ ፕሮግራም ስለሆነ ከነሱ ጋር አንድ ጨዋታ አለን። ሌሎች ጨዋታዎችን ግን ስቲል በሂደት ላይ ነው ያለው። ምናልባት አቶ ጋሩ ተጨማሪ ካለው በዚህ ጉዳይ ላይ ተጨማሪ ነገር እንትን ሊያደርግ ይችላል። እሺ፣ አመሰግናለሁ። የተለያዩ ጥያቄዎች ተነስተዋል። ከነዛ መካከል አንደኛው ጥያቄ የዚህቻን ውድድርን በተመለከተ አንድ ሚዲያ ላይ የተነሳ ነገር አለ። ውድድሩ 10 ሚሊዮን ብር ያህል እንኳን ዋጋ የሌለው ውድድር ነው በሚል ያን ያህል የማይፈጅ ነው በሚል አንድ የሚዲያ ሰው ወይም ጋዜጠኛ በድፍረት ሲናገር እኔም ሰምቻለሁ። እንግዲህ እናንተም ሰምታችኋል ማለት ነው ጥያቄ ስላነሳችሁት። ኖርማሊ አንድ ውድድር ሲካሄድ እያንዳንዱ ስፖርት የራሱ የሆነ ባህሪ አለ። እግር ኳስ ሲሆን የምታንቀሳቀሰው የሰው ኃይል እና ሌላ ስፖርት ሲሆን የምታንቀሳቀሰው የሰው ኃይል የተለያየ ሊሆን ይችላል። ምኑ ነው ውድድሩን ያነሰ ሊያደርገው የሚችለው ትልቅ ሊያደርገው የሚችለው? ኦፍኮርስ ይሄ ሆምግሮን ታለንትን ከማሳደግ አንጻር ካፍ የሚያዘጋጀው ውድድር እንደሆነ ይታወቃል። ለምሳሌ ወደ አፍሪካ ዋንጫው ስንሄድ ወደ ካሜሩን ስንጓዝ አንድ ፍላይት ነው የምንጠቀመው። ታስታውሱ የምንመገበው የምግብ መጠን፣ የምናወጣው እያንዳንዱ ወጪ ለአንድ ሰው የካፍ ስለሆነ ውድድሩ የምንጠቀማቸው አየር መንገዶች ዋጋ ይቀንሱልን፣ የምንጠቀምበት ሆቴል ዋጋ ይቀንስልህም፣ የምከፍለው ፐርዳይም ዋጋ ይቀንስልህም። ስለዚህ ውድድሩን አገዘፍከውም አሳነስከውም የምታወጣው ኤክስፔንስ አለ። እንዲሁም አሁን ላይ ያለው ወጪ እጅግ በጣም እየናረ እንደሆነ ይታወቃል። እና ዝም ብሎ በግብታዊነት የተሰጠ አስተያየት አድርጌ ነው የምወስደው። ይህን ሁሉንም የሚዲያ አካል እንደማይወክል ፎር ሹር አረጋግጬ መናገር እችላለሁ። ግን በወቅቱ የተነሳው ነገር ዝም ብሎ በስሜታዊነት የተነሳ ነው። አንዳንድ ጊዜ ሚዲያዎች ላይ የሆነ ሀሳብ ይነሳና ወይ ያልሆነ የሐሰት መረጃ ይነሳና ፌዴሬሽኑ ራሱን ለማስከበር እስከ መጨረሻው ሲጓዝ በአደባባይ ያዋርዱና በግል ይቅርታ ይጠይቋል። በአደባባይ የሆነ ነገር ይባልና በግል ይቅርታ ወይም ሽማግሌ ይላካል። እንደዚህ አይነት ነገሮችን ፌዴሬሽኑ አይታገስም። ከዚህ በኋላም ባለው አምሶሪ ምናልባት ስሜታዊ ሆኜ ሀሳቦችን እያነሳው ከሆነ ግን ቅድም ሲነሳ የነበረው ነበር ሙሉ በሙሉ ዲስትራክቲቭ የሆነ ሀሳብ ነው። ናሽናል ቲሙን ዲስትራክት የማድረግ ሀሳብ ነው እንጂ የተሻለ ኦፕሽን ይዞ የተሻለ ሀሳቦችን ለመምከር ወይም ደግሞ ናሽናል ቲሙ የውበቱ ብቻ አይደለም፣ ናሽናል ቲሙ የኢትዮጵያ እግር ኳስ ፌዴሬሽን ብቻ አይደለም፣ የሁላችን ነው። እያንዳንዳችን በናሽናል ቲሙ ዙሪያ በሚሆኑ ነገሮች ሊሰማን ልንቆረቆር ይገባል። ብንችል ሰፖርቲቭ መሆን መቻል አለብን በዚህ ሰዓት ላይ
አንዳንዴ ወይ መቃወም ወይ የተለየ ሐሳብን ማንሳት እግር ኳስን እንደማወቅ ተደርጎ የሚቆጠር ከሆነ በጣም የተሳሳተ ነው ብዬ አስባለሁና ማለት በዚህ ጉዳይ ላይ 10 ሚሊዮን ብር ቀለል አድርጎ ለማውራት የተሞከረበትና እኛም እየሄድንበት ያለነው ነገር ለማራከስ የተሞከረበት ነገር አግባብነት የለውም ለመግለጽ ወዳለሁ። በነገራችን ላይ ዮሴፍ ካነሳው አንሳር እነማን ናቸው የሚሄዱት? እውነት ነው ለመብላት ነው ወይስ እንደዚህ ነው በሚል አሁን ያነሳው ቶኒሽን እስኪ እነማን ናቸው የሚሄዱት የሚለውን እንደምስክ ጊዜያችሁን ለመውሰድ ፈልጌ አይደል? 28 ተጫዋቾች ጥሪ ተደረገላቸው። ካፍ የሚችለው 23 ተጫዋች ወጭ ካፍ የሚችለው 23 ተጫዋች ነው። አምስቱን የኢትዮጵያ እግር ኳስ ፌዴሬሽን ይችላል ወይ ሜምበር አሶሲሽን ተሳታፊ ሆኖ በራሱ ወጪ የሚሸፈን ይሆናል ማለት ነው። ስለዚህ እንደ ኢትዮጵያ እግር ኳስ ፌዴሬሽን ተፎካካሪ ተገማሽ ቲም እንደመሆኑ መጠን ጥሩ ውጤት ማስመዝገብ መቻል አለብን። ፕላስ ደግሞ ኮቹም አማራጭ እንዳገኝ ማስቻል አለብን በሚል 28 ተጫዋቾች እንዲሆኑ አድርገናል። በዛ ማከል ደግሞ ሁለቱም የሉ። ስለዚህ 26 ተጫዋች አለ፣ ሄድ ኮች አለ፣ ሁለት አሲስታንት አሰልጣኞች አሉ፣ የግብ ጠባቂ አሰልጣኝ አንድ አለ፣ የስነ ምግብ ባለሙያ አለ፣ ፊዚዮ አለ፣ ፊዚዮቴራፒስት፣ ቲም ዶክተር አለ፣ ኪት ማናጀር አለ፣ ሴኩሪቲ ኦፊሰር አለ። ሴኩሪቲ ኦፊሰር አለ እያንዳንዱ በቶርናመንት ደረጃ የሚካሄዱ ውድድሮች ላይ ሴኩሪቲ ኦፊሰር ያስፈልገዋል። ያ ሴኩሪቲ ኦፊሰር ሚናው ምንድነው? ከውድድሩን ከሚያካሄደው ሎካል ኦርጋናይዚንግ ኮሚቴ ጋር ከሎካል ሴኩሪቲ ጋር ሆኖ ስፖርት ማመቻቸት፣ ቲሙ በዚህ ሰዓት ይወጣል በዚህ ሰዓት ይገባል የሚለውን ከሴኩሪቲ አስፔክት ጋር የተያያዘውን ስራ መስራት ነው። ሌላኛው ትራቨል ኮርዲኔተር አለው፣ ኮሙኒኬሽን አለው፣ ቪዲዮ አናሊስት አለው፣ ዴሊጌሽን ሄድ አለው፣ የፊትነስ ባለሙያ አለው። ስለዚህ ይሄ አካል ነው ወደዛ የሚጓዘው። ያለ ፐርፐዝ የሚጓዝ ነው ኢቭን ከአለን ወጪ አንጻር እንደገና ካገኘነው ገንዘብ አንጻር ያለ ፐርፐስ ወደ ሞሮኮም የሚጓዝ ሰው አይኖርም ማለት ነውና በዚህ ደረጃ ጥንቃቄ የተደረገበት ነው። ምን ለመስራት ነው ናሽናል ቲሙ ጎሉ ምንድነው የሚለው በስራ አስፈጻሚ ኮሚቴ ከኮቺንግ ስታፉም ጋር ቁጭ ብለን የተነጋገርንበት ነው። በተነጋገርንበት ወቅት እዚህ ደረጃ ለመድረስ የሚል የተገደበ ነገር ነበር። ኖ ይሄ መገደብ የለበትም። ይሄ ቲም ተገማሽ ቲም ነው። ናሽናል ቲሙ የሆነ ስቴፕ ይደርሳል ከተባሉ ሰባት ሀገራት መካከል አንዱ መሆን ይችላል። ስለዚህ ታሪክ ለመስራት መዘጋጀት መቻል አለበት። በሆነ እቅድ ማጠር የለብንም የሚል አቋም ተይዞ ፖዚቲቭሊ የተወሰደ ነገር ነውና በዚህ ደረጃ ነው ስራ አስፈጻሚ ኮሚቴው የተግባባው ማለት ነው። የወዳጅነት ጨዋታን በተመለከተ ከሞሮኮ እግር ኳስ ፌዴሬሽን ጋር ስቲል አሁንም ኮሚኒኬት እየተደራረገን ያለ ነው። የቻን ብሔራዊ ቡድን አሰልጣኙ ለእረፍት እዛ እንደማይገኙ ነግረውን ነበር። ከዛ በኋላ ግን አንድ ፍሬንድሊ ማች የማድረግ ፍላጎት እንዳላቸው የሞሮኮ የቻን ብሔራዊ ቡድን ሌሎች ደግሞ ተጨማሪ ፍሬንድሊ ማቾችን ደግሞ ለናሽናል ቲሙ ለማዘጋጀት ዝግጁ መሆናቸውን አሳውቀናል እና ቢያንስ ብሔራዊ ቡድኑ ሁለት ፍሬንድሊ ማቾችን በሞሮኮ ያካሂዳል ማለት ነው። ስለዚህ ይሄንንም የማመቻቸቱን ስራ ከሞሮኮ እግር ኳስ ፌዴሬሽን ጋር ተግባብተን እየሰራ ነው የምንገኘው። በነገራችን ላይ በእነሱ በኩል ያለው ፖዚቲቭ የሆነ አቀባበል ነው ያለው። ናሽናል ቲሙ እንደውም ኢንሲስት የሚያደርጉት እነሱ ናቸው ሞሮኮ ላይ መዘጋጀት እንዳለብን፣ ግፊቱም በእነሱ በኩል እንዳለ በዚህ አጋጣሚ ለመግለጽ እወዳለሁ። ከጉዞ ጋር ተያይዞ የሚነሱ ነገሮች አሉ። ሲነሱ ከነበሩት መካከል አንደኛው የሞሮኮ ሀገርና አልጄሪያ ፖለቲካሊ የማይግባቡ ሀገራት ናቸው። እኛ this is none of our business ለኛ ቢዝነስ ሊሆን አይችልም ይሄ ጉዳይ። ግን እንደዚህ አይነት ሐሳቦች እየተነሱ ነበር። አንዳንዴ የሚነሱት ምሳሌዎች የትክክለኛ ቢሆኑ የተሻለ ነው። ሞሮኮ ከአልጄሪያ ጋር ላይስማሙ የሚችልበት የራሳቸው የሆነ ፖለቲካል እንትን ሊኖራቸው ይችላል። ኤር ስፔስ አንደኛው ወደ አንደኛው ላይበር ይችላል። እኛ ከምንሄድበት ሩት ጋር ከምንሄድበት አላማ ጋር
የሚገናኝ አይደለም ወይ ሰላም ለማስከበር አይደለም ወደ ቦታው የሚንቀሳቀሰውና ትንሽ እየተሰጡ ያሉ ሐሳቦች ዋይዝሊ ነገሮችን ያልታየበት ነው። እኛም ወደዛ ሰነድ ሙሉ በሙሉ ከአውሮፕላን ወጪ ውጪ ያለው በጠቅላላ ምንም ሐሳብ ሳይኖርብን ነው የምንሄደው። ሙሉ በሙሉ የሞሮኮ እግር ኳስ ፌዴሬሽን የሚሸፍነው ጉዞ እንደሆነ በዚያ አጋጣሚ ለመግለጽ እንዳለው መሰግናለሁ። ሌሎች ጥያቄዎች ካሉ እናስተናግዳለን። የመጀመሪያው ጥያቄ ነው። የተመረጡበት ተጫዋቾች አራዲስ ልጆች አሉና ወቅታዊ ፎርሙ መሰረት ያደረገ ወይስ ቀጣዩ ብሔራዊ ቡድን በዚህ ለመገንባት አስባለሁ? ልጆች ሌላኛው ደግሞ የቻሉ ሆኑ ከዚህ በፊት አሁን ቢያንስ ዋና ብሔራዊ ቡድን ቪዲዮዎችን የማየት ሊኖራል፣ ህጎች ለመገምገም ሰፊ ጊዜ ይኖራል። እነዚህ ግን በሀገር ውስጥ ውስጥ ስለሚጫወቱ አብዛኞቹ ብሔራዊ ቡድን ተጫዋቾች እድሉን አግኝተሃል ነው በተለይም ምድር ውስጥ ያሉ ቡድኖች ለመመልከት እድሉ ነበር። ሌላ የማነሳለው ደግሞ ከጨዋታ አቀራረብ ጋር ተያዘ። በተለይ ባለፉት መጨረሻዎቹ አምስት ጨዋታዎች ላይ ብሔራዊ ቡድኑ ተለዋዋጭነት ነበረ ከዚህ በፊት ከነበረው። ከዛ አንጻር አሁን በቱርናመንቱ ላይ የሚቀርበው ፕራግማቲክ ሆነ የሚቀርበው ወይምስ በፊት ውበቱን በመናገር ክለብ ላይ የነበረው ወደዚህ ብሔራዊ ቡድን ከመጣ በኋላ በነበረበት መልኩ ነው ወይ እዛ ቱርናመንት ላይ ይዘ የሚቀርበው? ከዚህ ጋር ደግሞ አምናም ጠይቄ ከቻ ከአፍሪካንተስ ተመለስ የፉትባኮችን የምትጠቀምበት ነገር ብዙ ጊዜ ፌስቲቫል ፉትባኮች የኛ ፉትባኮች አሁን ስ ቱርናመንቱ ላይ በምን መልኩ ፉትባኮቹ መጠቀመስ አመሰግናለሁ። ምናልባት እሱ ካቀረቡ ጥያቄ ጋር የተወሰነ ልዩነት ይኖረዋል። ውድድሩ ሀገር በቀል ተጫዋቾች የሚሳተፉበት ቶርናመንት እንደመሆኑ መጠን የእኔ ጥያቄ ደግሞ በተለይ የሰሜን አፍሪካ ሀገራቶች በዚህ ውድድር ላይ እንዳጋጣሚ ወይም ደግሞ እንደሚጠቀሙበት ወጣት ተጫዋቾች ነው እና እንደውም ለእኛ ጥሩ ይመስለኛል እና የአሰልጣኝ ውበቱ አባተ ቡድን በዚህ ላይ ምን እየሰራ ነው? በአፍሪካ ዋንጫ ላይ የተሳተፉ ተጫዋቾችስ በዚህ ላይ የሚሳተፉ ይኖራል? ነገር ግን አዳዲስ ተጫዋቾችን የምናየው በዚህ አጋጣሚ ስለሆነ ይህስ ቤት እየተሰራበት ነው የሚመሰለ? ከተጠቀሱ ሀሳቦች ውስጥ አንዳንድ ጥያቄዎች መጥቀስ መጠየቅ ፈልጋል። ለምሳሌ አሰልጣኝ ካነሳቸው ጉዳዮች መካከል በተጫዋቾች ምርጫ ላይ በቂ የጨዋታን ጊዜ አለማግኘት ተግዳሮት ፈጥሮብኛል ብለሃል። ግን እስከ 8ኛው ሳምንት ድረስ አንድም ጨዋታ በኢትዮጵያ ቡና ያላገኘን ተጫዋች 28 ውስጥ ተካቶ አንድም ጨዋታ ገዛ ይነሳል እስከ 8ኛው ሳምንት ድረስ ምንም ጨዋታ አላገኘም። 9ኛው ሳምንት ኢትዮጵያ ቡና ከኢትዮ ኤሌክትሪክ ሲጫወት እስከ 80 ደቂቃ ድረስ ተጫውቶ ከዛ ግብ ሲቆጠርበት አሰልጣኝ ተመስገን ዳና ተዳክመሃል አውጥቶታል። ይሄ ምርጫ እንዴት ነው? በእርግጥ ያሰልጣኙ ሙሉ መብት እንደሆነ ይሰማኛል። ካለፉት የአፍሪካ ዋንጫ ጨዋታዎች በዚህ ነው በቻይና አፍሪካ ዋንጫ ላይ ምን ነገሮች ላይ አሻሽላለሁ? በዚህ እነዛ ላይ ድክመት ነበረ፣ አሁን እዚህ ላይ ምን አሻሽላለሁ ስላለ እያስባለሁ። ሌላው ለአሰልጣኙ ባህሩ የ29 ሚሊዮን 200 ሺህ ብር ጋፕ አለ እና ይህ ብር ካልተገኘ ምንድን ነው ጣፈንታችሁ? አመሰግናለሁ። በዙ ኦኬ አዳዲስ ተጫዋቾችን ወቅታዊ አቋም ጀስት ብዙ ወጣት ልጆች ወደ ቲሙ እንዲቀላቀሉ ለማድረግ ሞክረናል። ወቅታዊ አቋማቸው በውድድሩ ላይ ያሳዩ የነበረው ፐርፎርማንስ መልካም የሚባል ነው። ፕላስ ደግሞ እንደተባለው በአስገዳጅ ሁኔታም የወጡ ልጆች አሉ። ነባር የሆኑ ቲሙ ላይ ነባር የነበሩ ልጆች ቅድም አሉላ አንስቶት እንደነበረው ያለ መሰለፍ እድል ማግኘት ተሰልፈውም ቢሆን ደግሞ ፐርፎርም ያደረጉት ነገር ብዙ
የተጠበቀው ደረጃ ላይ ዓለም ሆን ከነዚህ ወጣት ተጫዋቾች ጋር ስታስተያየው የግድ ሚዛኑ ደፍቶ ነው የምታየውና ይሄ በራይ ቡድን የማንም ሰው ርስት አይደለም የትኛውም ሰው ፐርፎርም ያደረገ ተጫዋች ይመጣ የሚችልበት ነውና አዳዲሶቹን ተጫዋቾች ወደዚህ ስናመጣቸው ለዚህ ጊዜ ብቻ ለአጭር ጊዜ የሰዓት ማጥፊያ ጉዳይ ብቻ ሳይሆን ፊውቸሩንም በማሰብ ጭምር ነው። አሁንም ቢሆን ከቲም ጋር ቶሎ ተዋደው በዚህ በመናረገው ውድድር ላይ ያግሱናል ይረዱናል ብለን እናምናለን። ከቪዲዮ ጋር እና ከኦፖዚሽን ስኳድ ጋር ያነሳው ነገር ያው ተጋጣሚ መመልከቱ አንዱ እንደሚገባን አቃለልና ያለንም ነገር እየሰራንበት ያለ ነው። እንዳልከው የቻን ናሽናል ቲም ጨዋታዎቻቸውን ማግኘት ትንሽ ያስቸግራል። ግን የተወሰኑ ቪዲዮዎች ያገኘነው አለ። ለምሳሌ የሞዛምቢክ ከኒጀር ጋር ያደረገችው ጨዋታ ሙሉ ቪዲዮን አይተናል። እንደዚህ ሌሎችም እንደዚህ በወፈረር ግን ምን ሰማቸው የተለያየ ነገሮች አሉ። እንደምሳሌ ለመጥቀስ አልጄሪያ ከኦክቶበር ጀምሮ እስካሁን 6 የወዳጅነት ጨዋታዎችን አድርጋለች። ከሴራሊዮን፣ ከኩዌት፣ ከሴኔጋል፣ ከሴሪያ፣ ከኒጀርና ከማሊ ጋር አድርጋለች። እንደዚህ ራሳቸውን በሚገባ እየፈተሹ ነው። እኛም የምናገኛቸውን ኢንፎርሜሽኖች ለመከታተል እየሞከርን ያለ ነው። ፕላስ ለጊዜው ግን የነሱን አንድ ታሳቢ ማድረግ አንድ ጥሩ ነገር ነው። ከዛ በላይ ግን የራሳችን ቡድን የማዋቀር ስራው ላይ እንዳየው በርካታ ልጆች አዳዲስ ልጆችም ስላሉ እሱ ላይ ነው ትኩረት እያደረግን ያለ ነው። እንዳል ከቪዲዮዎች ጋር ተያይዞ ግን ጥረቶች እንዳሉ መግለጽ ይቻላል። ከጨዋታ አቀራረብ ጋር ተያይዞ በሁሉም ጨዋታዎች ላይ ቤዚካሊ የቲሙን ካራክተር ብዙ ላንቀይር እንችላለን። ከካራክተር ከቲማችን እንትን አንጻር ብዙ ለውጦች ላይኖሩ ይችላሉ። ከዛ ውጪ ግን የቶርናመንት ውድድር ከዙር ወይም ከደርሶ መልስ ውድድር የተለየ ስለሆነ አትሰማው ፓራግማቲክስ ሆኖ መቅረቡ ብዙ መጥፎ አይደለም። ኤክስፔክትድ የሚደረግ ነው። ለምን አንዱ ጨዋታ ከሌላው ጨዋታ ሊለይ ይችላል። አንዱ ጨዋታ ውጤት ከሌላው ጨዋታ ውጤት ጋር የሚያስፈልገው ነገርም ሊለያይ ስለሚችል ማለት ነው። ፉልባኮችን ተያይዞ ያነሳው ነገር ላይ ብዙ ጥያቄ የለኝም። በእርግጥ ኢምፕሩቭ ማድረግ እንዳለብን ማሻሻል እንዳለብን ይገባኛል። ግን በተለይ ያለፉትን ጨዋታዎች የናሽናል ቲሙን ጨዋታዎች ካየነው ብዙ ነገሮች ታርመዋል ብዬ ነው የማስበው። በግብጽ ጨዋታ የረመዳንም ይሁን የአስራት ሚና ከፍተኛ ነበር። ከዛ በኋላ በነበረን ጨዋታ በደቡብ ሱዳን ጨዋታ ምናልባት እንቅስቃሴውን አይተው ከሆነ የመጀመሪያው ጎል መነሻም ጎሉንም ያስቆጠረው ረመዳን ነው። በማግባቱም በኩል በመከላከሉም በኩል በጣም ጥሩ ነበረ። እንደዚህ እያልን ስንሄድ ጭስ ያው እንግዲህ በአንድ ጊዜ ክላይማክስ ላይ መድረስ ላይችል ይችላሉ። የተወሰኑ ክፍተቶች ሊኖሩ ይችላሉ። እነሱን እየጠገንን እንትን ልናደርግ እንሞክራለን። ከዛ በተለየ አይነት ግን የፉልባኮቹን ሚና በተለየ በሌላኛው አይነት ምናልባት ወደ ውስጥ አስገብቶ መጫወት ወይም ቆሞ እዛው ጋር እንደ ሶስተኛ ዲፌንስ እንዲሆኑ እንዲጫወቱ ሌሎች ሀሳቦችን ግን ለማስረጽ ከታይምም ከምንም አንጻር ጊዜ የሚፈልግ ነገር ስለሆነ የተለየ አይነት ፉልባኮች ይኖሩናል ብለን አናስብም። እነሱኑ ግን ራሳቸውን የሚያሳድጉበትን ነገር ለመስራት እንሞክራለን። የሰሜን አፍሪካ ሀገራት ኦፍኮርስ ወጣቶች ብቻ ይዘው ይመጣሉ ብዬ ብዙ አልገምትም። ሊኖራቸው ይችላሉ ወጣት ልጆች። ዞሮ ዞሮ ግን ያው ሀገራቸውን በዛ ውድድር ላይ ሊወክሉ የሚችሉ ሎካል ያለውን ሁሉንም ሪሶርስ ይዘው እንደሚቀርቡ ነው የማስበው። በግሩፓችን ካሉት ቡድኖች ውስጥ ያው በተለይ አልጄሪያ እና ሊቢያ የተሻለ ግምት ሊሰጣቸው እንደሚችል እና በተለይ አልጄሪያ ለሊቢያ እና ለእኛ እንኳን ተመጣጣኝ የሆነ ግምት ነው ለጊዜው ያለው። በዚህ ከሰሜን አፍሪካ ሀገሮች ጋር በተወሰነ ደረጃ የተወሰኑ ጨዋታዎችን ለማድረግ ሞክረናል። በዙሩ በነበረን ቆይታ ያንን ከግምት በማስገባት
የመጡት እናም ጋር ወጣቶች ብዙ ልጆች የተከላከሉ አሉ። በርካታ ወጣቶች አሉ። ቲሙ ማጆሪቲ ወጣት ነው ማለት ይቻላል። ስለዚህ ወጣቶቹ ራሳቸውን የሚገልጹበት ነገር ለማሳየት እና ያንን ድሉ ለማመቻቸት እንሞክራለን። እንደዚህ አይነት ጥያቄዎች ሊነሱ እንደሚችሉ ኤክስፔክት አደርጋለሁ። ምክንያቱም ኦድ የሆነ ነገር ስለሆነ ምንም ጥያቄው መነሳቱ ክፋት የለውም። ነገር ግን አንዳንድ ጊዜ ቀራጭ የሚያየው ነገርና ኖርማል ሰው የሚያየው ነገር አንድ ላይሆን ይችላል። አንድ ዛፍ ዝም ብሎ ገበሬ ቆርጦ ታስቀምጦት ምናልባት ገበሬው ወይ ለማገዶ ነው ለመሸጥ የሚያስበው። ያንን ዛፍ ግን ቀራጭ ወስዶ ሌላ ከውስጡ ወይ መልአክ ወይ ሁያ ሞራ ወይ ሌላ ነገር ሰርቶ ሊያወጣው ይችላል። እና በዛች ቅጽበት እኛ ከገዛኸኝ ያየነው ነገር አለ። እና እንደው ቲፒካሊ የሊጋችንን ካያችሁት የግራግር ተጫዋች ላይ ብዙ ክፍተት አለ። የሁሉንም ቡድኖች ተጫዋቾች ለመመልከት ጥረት አድርገናል። የሁሉንም አንዳንድ ቦታ የቀኝ እግር ተጫዋቾች ናቸው የሚጫወቱት። አንዳንድ ቦታ ለምሳሌ ድሬዳዋ ብንሄድ የውጭ ዜጋ ነው ግራ ላይ የሚያብዱ ለጢፍ ነው ግራ ላይ የሚጫወተው። ሌሎች ቲሞች ሜንሽን ማድረግ ስለማያስፈልግ ነው። በቦታቸው ላይ አይተናል። ገዛኸኝ ምናልባት ለእናንተ መግለጽ ብዙም ላያስፈልግ ይችላል እንጂ በጣም በትንሽ ጊዜ ቁጥር የጨዋታ ኤክስፒሪየንስ ትልልቅ አገራትን የወከሉ ተጫዋቾች ኢቭን በዓለም ዋንጫ ደረጃ እንኳን ሞልተዋል። እና ገዛኸኝ ላይ ያየነው ነገር አለ። ያ ያየነውን ነገር ደግሞ አምጥተን እዚህ ናሽናል ቲሙ ካለው ነገር ጋር መመልከት ምንም ኃጢአት የለውም። ኮምፓተብል ከሆነና እዛ በምንፈልገው ነገር ውስጥ ከሄደልን እሰየው፣ ካልሄደም ምንም የምንጎዳው ነገር የለም። ስለዚህ ከገዛኸኝ ያየነው ነገር አለ። ያ ያየነው ነገር ለምሳሌ ኢነርጄቲክ ተጫዋች ነው። ቲፒካል ሊፍት ፉት ፕሌየር ነው። ግራ ላይ መሀል ላይ ቨርሳታይል ሆኖ መጫወት የሚችል ነገር እንዳለበት አይተናል። ቴክኒካሊ ብዙ ፑር የምንለው ልጅ አይደለም፣ ያንግ ነው፣ ኢነርጂ አለው። ስለዚህ እንደዚህ አይነቱን ሰው አምጥቶ መመልከቱ ብዙም ጉዳት የለውም። ስለዚህ ስንመርጠው ከዛ አንጻር ነው። ረጅም ጊዜ እዛው ቦታ ላይ በቋሚነት የተሰለፉ ግን ፕሮዳክት ብዙ የማታይባቸው ልጆች ከመምረጥ እንደዚህ አይነቱን ነገር አይቶ ወደዚህ ማምጣቱ ከኮቺንግ አንግል ያየነው ያንን ነው። ጥያቄው ግን ትክክል ነው። ምክንያቱም ብዙ የጨዋታ ጊዜ እንዳላገኘ እኛም እናውቃለን። መጥፎነቱ ግን የትኛውን ቡድን ገብተን ከሌን አሰልፉት ማለት አንችልም። በጣም በሚገርም ሁኔታ የባህሩን መሰለፍ ለረጅም ጊዜ ቲሙ ድረስ ሄጄ ኢንሲስትስ አደርግ ነበረ፣ እባካችሁ ይሄ ልጅ አትሊስት ከዝቅተኛ እንደው ነጥብ እናገኝበታለን ከምትሉት ቡድን ጋር እንኳን እንደው ሜዳ ገብቶ እንየውና እንምረጠው እስቲ እንየውና አትሊስት ከመጠነ እናምጣው። ምንም ያልገባን ሰው አንድ ደቂቃ ገብቶ ግን የሆነ ነገር ካሳየ 10 ቀንም ተጫውቶ ምንም ነገር ከሌለው ሰው ለኛ ፕሪፈር የምናደርገው ያንን ነው። እና ከዛ አንጻር ነው ካለፈው ጨዋታዎች ምን እናሻሽላለን ትላላችሁ ለላል ነው። ሁልጊዜ ትምህርት ነው። ሁልጊዜ ኢረሮች ይኖራሉ። ሁሉም ነገሮች ሀብታም የምትላቸው ሰዎች በአንድ ቀን አይደለም ኦቨርናይት አይደለም የሚከብሩት። ከብዙ ንግድ ከክስረት ከምን ከመውደቅ ነው የሚነሱት። እኛም የምንፈልገውን ነገር ለማሳየት እንሞክራለን። ለምሳሌ አፍሪካ ዋንጫ ጥረት አደረግን፣ በአንድም በሌላ መንገድ ተሳካልን፣ ገባን። አፍሪካ ዋንጫው ላይ ሄድን፣ አልተሳካልንም። ኦኬ፣ ከዛ ተመለስን። የአፍሪካ ዋንጫ ማጣሪያ እያደረግን ነው። ጥሩ ነገር ነው እያየን ያለ ነው። ነገ ደግሞ መውደቅ ሊመጣ ይችላል። ግን ሁልጊዜ ያር መንገድ ላይ ነው ብለን ነው የምናስበው። አሁንም ይሄ ከፊታችን ያለውም ነገር አንዱ የፕሮሰሱ አካል ነው። ስለዚህ በዚህ ፕሮሰስ ውስጥ የተሻለ ነገር እናመጣለን ብለን ነው የምናስበው። ለምሳሌ በዚህ ዓለም ዋንጫ ጀርመን ዋንጫ እመጣለሁ ብላ ነው ወደዚያ ሄደችው። ስፔን ዋንጫ እመጣለሁ ብላ ነው የሄደችው። ሌሎች የምታውቋቸው ብራዚል ዋንጫ እመጣለሁ ብላ ነው የሄደችው። ኤንሶ ትልልቅ የምንላቸው ሀገሮች ወደዛ ነው የሄዱት። ግን ፈርስት ራውንድም ሳያልፉ ወደ ሀገራቸው የተመለሱ ሀገራት አሉ። ስለዚህ በእግር ኳስ የሚቻለውን ነገር ለማድረግ ስቲል እንዳልቆምን ይሰማኛል። እየሄድን ነው። በሂደታችን ውስጥ ግን መውደቅ መነሳት ይኖራል። ሂደታችን በምንፈልገው ስፒድ ላይሆን ይችላል፣ ግን ስቲል እየሄድን እንደሆነ ነው የሚሰማኝ። የተሻለ ነገር ለማድረግ ነው የምናስበው። አስተዳደራዊ የሆኑ የተነሱ ጥያቄዎችን በመመለስ 29 ሚሊዮን
200000 ብር አካባቢ ልዩነት አለ። እናንተ ጠይቃችሁ 50 ሚሊዮን ነው፣ መንግስት ደግሞ ይፈቅድላችሁ 20 ሚሊዮን 800000 ነውና ይሄንን ልዩነቱ ምን ለማድረግ አስባችኋል በሚል አሉላ ላነሳው ጥያቄ። ቀደም ሲልም ሳነሳው እንደነበረ የተለያዩ አማራጮችን በኢትዮጵያ እግር ኳስ ፌዴሬሽን እየሞከረን ያለው አንደኛው ከስፖንሰሮቻችን ገንዘብ ማግኘት ነው። የስፖንሰር መናገኘዋል። እንደገና ደግሞ ከአስተዳደራዊ የሆኑ ለአስተዳደር የምንጠቀማቸው የምናዟዟቸው ሳንቲሞች ይኖራሉ። ከዛም ውጪ ደግሞ ሌሎች አማራጮችን ለመጠቀም የተወሰኑ እንቅስቃሴዎች ተጀምረዋል። በነገራችን ላይ ከአንድ ካምፓኒም ጋር የዚህ ገቢ የማሰባሰብ በዘላቂነት የኢትዮጵያ እግር ኳስ ፌዴሬሽን ፋይናንሻሊ ራሱን ሴኪዩር አድርጎ ኖታውን ቻንስ ለመጣ ሳይሆን በአጠቃላይ እንደ ተቋም የተሻለ የፋይናንስ አቅም እንዲኖረው የማድረግ ስራም የተጀመረ ስለሆነ በእንደዚህ አይነት መንገዶች ምላሽ የሚያገኙ ይሆናሉ ማለት ነው። በዚሁ አጋጣሚ ቅድምም ከተነሳው አንጻር ዮሴፍም ካነሳው አንጻር የኢትዮጵያ እግር ኳስ ፌዴሬሽን በየጊዜው ከየትኛውም ተቋም በተለየ ኦዲት የሚደረግ ተቋም መሆኑን ላረጋግጥላችሁ እፈልጋለሁ። ኤክስተርናል እና ኢንተርናል ኦዲት ይደረጋል። አንደኛው ፊፋ ራሱ በሚልካቸው ባለሙያዎች የፊፋን ገንዘብ በተመለከተ ኦዲት ያደርጋል። ከዛ በተጨማሪ ደግሞ እኛም ደግሞ ግዴታችን ስለሆነም ደግሞ ኦዲት እናስደርጋለን ተቋማችን በአመቱ መጨረሻ ላይ ልክ ሌሎች ተቋማቶች እንደሚያደርጉት ማለት ነው። ከዛ በተጨማሪ የአፍሪካ ዋንጫ አምና 50 ሚሊዮን ጠይቃል፣ 35 ሚሊዮን ነበር የተፈቀደ። 35 ሚሊዮን ብሩ ምን ላይ እንደዋለ የመንግስት ኦዲት ቁጥጥር ዋና መስሪያ ቤት ከባህልና ቱሪዝም ወደኛ መጥተው በአግባቡ ኦዲት አድርገው ፋይንዲንጋቸውንም ተነጋግረን ተመሰጋግነን የተለያየ። ስለዚህ በየጊዜው ኦዲት የሚደረግ ተቋም እንደሆነ በዚህ አጋጣሚ ለመግለጽ ወዳለው። ዝም ብሎ በግብታዊነት ቀደም እንዳልኩት ለመብላት ነው ወደዛ የሚሄዱት እንደዚህ ነው እየተባለ እኔም ልጅ ያለው መስማቸው ሚዲያ ላይ መስማቸው ነገሮች አድገው አሁን ስሰማቸው በጣም አዝናለሁ። በጣም ትራንስፓረንት ነው የትኛውም ተቋም። እንደውም መንግስት የጀመረው ኢንቨስቲጌቲቭ ሪፖርቲንግ አለ። ከኢንቨስቲጌቲቭ ሪፖርቲንግ ጋር ተያይዞ ዋይ ኖት ስፖርት ለኢንቨስቲጌቲቭ ሪፖርቲንግ አይሰራ መስራት ይችላል። ተቋሙን በደንብ መፈተሽ ይችላል። በራችን ክፍት ነው። በዚህ አጋጣሚና ትንሽ የሚነሱ ሐሳቦች የሰራህ እንዳልሰራህ አይነት የሚያስመስል ዝም ብሎ ወይ ስቱዲዮ ውስጥ የሆነ ሐሳብ ሲመጣለት ሐሳብ የሚሰጥ ከሆነ አንዳንዱ ሰው ትንሽ ዲስከሬጅድ የሚያደርግበት ሁኔታም ስላለ ነው። እና ከዚህ አንጻር በዚህ አጋጣሚ የትኛውም ተቋም መጥቶ ቤታችንን ለማየት ኢንቨስቲጌቲቭ ሪፖርቲንግ ለመስራት የሚያስብ ካለ በራችን ክፍት መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። አመሰግናለሁ። የጋዜጣዊ መግለጫው ዓላማ ይህ ስለሆነ እሱም በቀጣይ ለብቻ ማለት መጨረሻ ዙለት ልከበል አመሰግናለሁ። ምናልባት አሁን የኢትዮጵያ ብሔራዊ ቡድን በቻንሉ ካለፉት ሁለት ተሳትፎ በተሻለ ውጤት ለማስመዝገብ እንዳቀረ የነበራቸው ነበር ክፍልና ወደኋላ ለመንግስት ነው የመጀመሪያው የጌታ ነቀበለ ጉዳይ ማለት ነው። ምናልባት እናንተ ያቀራቸው ትክል አለ ጌታ ነቀበለ ደግሞ የምናውቀው የኢትዮጵያ የሚዜ ከፍተኛ ብሔራዊ ቡድን ማለት ነው፣ ከፍተኛ ተወዳዳሪ ነው። አሁን ላይ ባሉ አጥቂ የተሻለ አጥቂ ቢባል ጌታነህን እኛ ብለን አነሳን ስለ ማለት እና ምናልባት እሱን ሰርት ሌላችሁ ውጤት የተሻለ ውጤት ማስመዝገብ ስለሚኖረ አንዱ ጥያቄ ነው። ወይም ደግሞ እሱ በቡድኑ ውስጥ አለመኖሩ ምናልባት ለቡድኑ ሊያስከትለው ችግር ይኖራል አይኖርም የሚለው አንዱ ጥያቄ ነው። ሁለተኛ ቅድም አሰልጣኝ እንዳነሳችሁት እንደ ማንኛውም ሰው የሰማችሁት ነገር አለ ማለት ከብሔራዊ ቡድን ማድረግ ራሱ ማድረጉ እንደ ማንኛውም ሰው የሰማችሁት እና ምናልባት እኛ ሚዲያ የሚዲያ ቤተሰብ ብንሆን እንደ እሱ አድናቂና እንደ ደጋፊም
የሚሰማው ስሜት አለ ራሱ ማግለሉ ማለት ነው እና በዚህ በዚያ ላይ ያለ ከቢረቱ ራሱ ማግለሉ ምናልባት እናንተ የፈጠረባቸው ስሜት እንደሚሄ ሁለታችን ጥያቄ ነው። ምናልባት ዲስቲቪ ከመጣና የቀጥታ ስርጭት ከጀመረ በኋላ ኮች ዘንድሮ የምታየው የልብ ፍክክር ማለት ከዚህ በፊት በነበረው ልክ ነው? አንድ ምናልባት ኦፊሻል ያንተ ገጽ ነው ብዬ ተስፋ አደርጋለሁ። ፌስቡክ ላይ ትዝብትን አስቀምጠ ነበር እና በዚህ ደረጃ ጨለተኝነት ተጫዋቾቻችን ላይ ካለ ምን ያህል ያሳስባል? ይህ ፍክክሩ ተጫዋቾቻችንን ከሚሰጡት ለጨዋታው ከሚሰጡት ትኩረት አንጻር የሚለው ነው። ሁለተኛ በ28 ተጫዋቾች እንግዲህ ከተያዘ በታፈሰና በጌታነህ በኩል ተጨማሪ ጥሪ የሚቀርብበት እድል አለ? ሪሊ ወደ ኋላ ባልመለስ ደስ ይለኝ ነበር፣ ግን ላለማስቀየም ጥያቄህን ልመልስ። በጌታነህ ጉዳይ ላይ ከመጀመሪያው እስከ መጨረሻው ያለውን ነገር ክሊርሊ ለመናገር ሞክር። ኦነስትሊ ያለውን ፒውር ነገር ማለት ነው። ፋይናሊ ሁለቱን ነገር ኮምፕሮማይዝ፣ የትኛውን ነገር ልምረጥ ነው ውሳኔው፣ የማስተዳደር ጉዳይ ነው። ልክ ጠቢቡ ሰለሞን እንደዚህ ሰንጥቄ ላካፍላችሁ እንዳለው አይነት ማለት ነው። የትኛውን ነው መምረጥ ያለበት? ሄደህ ሊሳካም ላይሳካም የሚችል ነገር ላይ ይዘህ ሄደህ ቲምህን ማጣት ነው ወይንስ ቲምህን ያስቀመጥከውን ኖርም የሚሆን ያስቀመጥከውን ህግ ኦር ፕሪንስፕል ጠብቀህ ለዛ ነገር ታማኝ ሆነህ ታማኝ መሆንህን ትላንት ቤት ላስቀራሃቸውን ልጆች ነገ ለሚያድጉ ወጣቶችም ማስተማር ነው። ይህን ሁለቱን ሚዛን ላይ ማስቀመጥ ነው። እንግዲህ ለግል ግሎሪ ሌሎች ነገሮችንም ማድረግ ይቻላል፣ ግን ፐርሰናሊ በግሌም ፕሪንስፕል እየተጣሰ ወይንም እንደዚህ ዝቅ ብለ ሰንበዲ በአናት ላይ የተረማመደ አይነት የመኖር አይነት ስታይልም ያለኝ ሰው አይደለሁም። እውነት ለመናገር እዚህ የተቀመጥኩት የኢትዮጵያን እግር ኳስ በኃላፊነት ለመምራት የናሽናል ቲሙን በኃላፊነት እና በታማኝነት ለመምራት ነው። ይህን ሳደርግ ለማንም ያለ አድሎ ማንም ላይ የተለየ ነገር ጥላቻ ሳይኖረኝ ማለት ነው። የምጠቀመው እኔ ስለሆንኩ ማለት ነው። አንዱም የኔ ፕሮፋይል ነው የሚያድገው። ስለዚህ ያ ነው። ያ በመሆኑ የምታጣው ነገር አይኖርም ወይ? ስለ ቲም ነው እያሰብኩ ያለሁት ኖት ስለ ኢንዲቪጁዋል። ስለ ኢንዲቪጁዋሎች የምንጨነቅ ስለ ኢንዲቪጁዋሎች ብቻ የምናስብ ከሆነ ቲሙን አደጋ ላይ እንጥላለን። ስለዚህ ይሄ ቲም እንደ ቡድን በርካታ ተጫዋቾች ያልነበሩበትን ጊዜ አለ፣ የነበሩበትን ጊዜ አለ። በነበሩበትን ጊዜ ጠቅመውናል፣ ባልነበሩበትን ጊዜ ደግሞ ባሉት ልጆች ላይ እምነት ጥለን ቲሙን እዚህ አድርሰናል። ስለዚህ ሂደት ይቀጥላል። ነገ ሌላ እንትን ስለሆነ ማለት ነው። ናሽናል ቲሙ መቆም የለበትም። ሰምበዲ የሆነ ነገር ስላጋጠመ እኔ ስለ የሆነ ነገር ስላጋጠመ ይሄ ብሔራዊ ቡድን መቆም የለበትም። እኔ አይበለውምና የተለየ አሰልጣኝ ብሆን የተለየ አሰልጣኝ ስለሆንኩ በተለየ መንገድ በአናታችሁ ላይ የሄድኩኝ እዚህ ጋር ልቀመጥ ማለት መብት የለኝም አለ። ይህንን መመዘን ያስፈልጋል። ስለዚህ ውጤቱን እንዴት ታደርገዋለህ ምናምን ምን ማለት አለ። ከግብጽ ተጫውተናል ከሌሎች ቡድኖችም ቢኖር እሰየው፣ የለምም ካልን ደግሞ መቀጠል ነው ያለብን። ቢኖር ዊዊሽ እንፈልጋለን፣ ግን እንዲኖር ካልፈለገና ህጉን ከተላለፈ ግን ሁላችንም ከህግ በታችነን ነው። ይህን ነገር ያለመድነው ነገር ስለሆነ ፓኒክ ሊያደርገን ይችላል፣ ግን ህግ ነው። ልክ ዳንኤልን ስራህ ያውጣህ እምነትህ ያውጣህ ብሎ ወደ አንበሳ ጉድጓድ እንደጣለው ባይሆን ደስ ይለኛል። ጌታነህ በዚህ መንገድ ውስጥ ባይገባ ደስ ይለኛል፣ ግን ጌታነህም ቢሆን ከህግ በላይ አይደለም። ይህንን ማመን መቻል አለብን እና ተፈጠረው ያ ነው። ክፍተት አይፈጠርም ወይ እንዴት ይሻላል ምናምን ብለን ካልን ግን ጌታነህ ሄዶ በህመሙ ላይ ጨዋታ ይችላል። እዚህ ቢኖር ሰየ ባሉት ልጆች ላይ ግን እንደ ቲም እስከምንችለው ድረስ
ወደፊት መሄድ ላይ ያለብን እንጂ ወደ ኋላ የሚያስመልሰን ነገር አለ ብዬ አላስብም። በካናሽናል ቲም ራሱን በማግለሉ ምን ተሰማ? የተለያየ ሰው የተለያየ ስሜት ሊሰማው ይችላል። ረጅም ጊዜ ናሽናል ቲሙን አገልግሏል። ሌላው ቀርቶ እኔ ከመጣው ጊዜ ጀምሮና እሱ ወደ ናሽናል ቲም ከመጣ ጊዜ ጀምሮ በወዳጅነትም በልጆቹም ጨዋታዎች ተጀማምሮ ከ11 ጎል በላይ ምናምን ስኮር አድርጓል። ትልቅ አጥቂ ነው፣ ጎበዝ አጥቂ ነው። ሜቢ ከዚህ በኋላ የሆኑ የመጫወቻ ጊዜዎች ሊኖሩት ይችላሉ። ኦኬ፣ ቢኖር ደስ ይለኛል። ምን ምርጫውንና ፍላጎቱን ማክበር አለብኝ። እንደኔ ግን ፊል ያደረኩት ምንድነው እንትን ሆኗል ብዬ ነው ያሰብኩት። ይሄ ልክ በተናደድክ ሰዓት የምታደርገው ውሳኔ እንጂ ከውስጥ ያሰበበት አይመስለኝም። ከሆነ ግን ብዙ ተጫዋቾች ሪታየር ያደርጋሉ፣ ብዙ ዓለም ላይ ብዙ ኳክቶች ሪታየር ያደርጋሉ። እየወደድን እንዲኖሩ እየፈለግን የሚያቆሙ ብዙ ተጫዋቾች አሉ። የዛ አይነት ስሜት ነው የሚሰማኝ። ከዛ የተለየ ብዙ እንትንም ወሪ የማረግበት ነገር አይደለም ማለት ነው። የሊጉ ፉክክር እንዳልከው ፉክክሩ አለ፣ ፉክክሩ አልቆመም። ግን የፉክክሩ መንገድ ምናልባት በዲኤስቲቪ ያየኸውም ጨዋታ አለ፣ እኛም በአካል ደግሞ እንደገና ሄደን አይተናል። ቡድኖቹ መፎካከሩ አለ፣ ሁልጊዜ ጨዋታዎች ውስጥ ካሉ ድረስ ፉክክሮቹ አሉ። የፉክክሩ መጠን መንገዱ ግን ከዚህ በፊት ከነበረው በመጠኑ ቀንሶብኛል። ለዛ የተለያዩ ፋክተሮች የተለያዩ ቫሪያብሎች ይኖራሉ ብዬ አስባለሁ። የሜዳው አመቺ አለመሆን፣ ራሱ የዚህ የሆቴል ፋቲክ መሆን፣ አንድ ሆቴል ውስጥ ለረጅም ጊዜ እዛው ለዛው እየተያየ እንትን ማድረግ፣ የልምምድ ሜዳዎች በአግባቡ እንትን በየአራት ቀን አምስት ቀን ጨዋታዎች ማድረግ፣ እነዚህ አይነት ነገሮች ሁለት ሶስት አመት ሲደጋገሙ የሆነ ፋቲክ የፈጠሩ ይመስለኛል። ይሄ እንግዲህ ጥናት የሚፈልግ ነገር ነው፣ የግል እይታ ነው እንትን ያደረኩት። በመጠኑ ግን ልጆች ላይ በወጥ ፐርፎርማንስ ለተከታታይ አመት እንዳናያቸው ችግር የፈጠረ ይመስለኛል። ከጉዳት ጋር ከሌላም ጋር ተያይዞ የዚህ ነገር አስተዋጽኦ ያለው ይመስለኛል እና ቀንሷል። በተቀነሱ ልጆች ምትክ ሌሎች ልጆች ተካለ ወይ? ይሄ ምናልባት አስተዳደራዊ ነገር የሚያስፈልገው ነገር አለ። ፕላስ እኛም ቲማችንን በድጋሚ ባሉ ቀጣይ ቀናት ልምምድ ጊዜያቶች ውስጥ እናያለን። ይህን ከፌዴሬሽኑ ጋር ተነጋግረን እንትን የምናደርገው ነው። ለጊዜው ግን ያሉት ልጆች ላይ ነው ፎከስ የምናደርገው። አመሰግናለሁ። የተለየ እንትን ከሌለ እንግዲህ ከዚህ በኋላ ምናልባት ሌላ ፕሮግራም ይኖረናል ብዬ አላስብም። በያላችሁበት በጸሎትም በሞራልም እርዱን። አመሰግናለሁ። እንዴት ነው? እንዴት ነው? አንተ ወደ ስራ ምን አለ?